የጌታ ጸጋና ሰላም ይብዛላችሁ የተወደዳችሁ የፋሪስ ሚኒስትሪ ቤተሰቦች። በቻናላችን በተለያየ ጊዜ በወንድም ኮኪ በሚቀርቡ ፕሮግራሞች እየተባረካችሁ እንደሆነ እምነታችን ነው። እነሆ ዛሬ ደግሞ ሌላ የምስራች ዘንላችሁ መጥተናል። ካናዳ ካልጋሪና ባቅራቢያው ባሉ ከተሞች የምትኖሩ ቅዱሳን በሙሉ የትንሳኤው ኃይል ቤተክርስቲያን ካልጋሪ የተመሰረተችበትን አንደኛ ዓመት ምክንያት በማድረግ ከዲሴምበር 20 እስከ ዲሴምበር 23 ለተከታታይ 4 ቀናት የተመረጠ ትውልድ ማስነሳት በሚል መሪ ጥቅስ ኮንፈረንስ ተዘጋጅቷል። አገልጋዮች የቤተክርስቲያኗ ባለራእይ ሐዋርያው ሐለፎም፣ ዘማሪት ዘርፌ ከበደ፣ ነቢ ጀማል ሰይድ ሁላችሁም ቦታው እንድትገኙ ተጋብዛችኋል። የትንሣኤው ኃይል ቤተክርስቲያን ካልጋሪ